የጌዲዮ ባህላዊ መልክዓ ምድር በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ እውቅና በማግኘት ተመዘገበ። በደቡብ ኢትዮጵያ ክልል ጌዲዮ ዞን የሚገኘው የጌዲዮ ባህላዊ መልክዓ ምድር በሳውዲ አረቢያ ሪያድ በተካሄደው 45ኛው የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት የዓለም ቅርስ ኮሚቴ የዓለም ቅርስ ሆኖ ተመዝግቧል። ማህሪ ዓለሙ በጉዳዩ ላይ ተጨማሪ ዘገባ አለው። ይህ በደቡብ ኢትዮጵያ ክልል የሚገኝና ጌዲዮን በባህላዊ የመልክዓ ምድር አቀማመጥ አስተሳስሮ የያዘ ቦታ ነው። አካባቢው ትክል ድንጋይን ጨምሮ በውስጡ ሀገር በቀል ዛፎችንም ያካተተ እንደሆነ ይነገርለታል። አካባቢን መጠበቅና መንከባከብ በጌዲዮ ከትውልድ ትውልድ ሲተላለፍ የቆየ መሆኑም ይነገራል። አካባቢን መጠበቅ እንዲሁ በከንቱ የመጣ ሳይሆን የባሌ ስርዓት ሲወርድ ሲዋረድ ማህበረሰቡን ገንብቶ አስተምሮ የመጣበት አንድ አንኳር የጌዲዮ ሕዝብ ስጦታና ቸርነት የሚገለጥበት ስርዓት ነው የባሌ ስርዓት። ስለ ጌዲዮ ሕዝብ ሲታሰብ ሁሌም ቢሆን ዛፍ መቁረጥን ነውሩ መንከባከብን ደግሞ ልምዶ ያደረገ እንደሆነ ይገለጻል። ስለ ጌዲዮ ስናስብ ከዚህ ሁሉ ባሻገር ለተፈጥሮ ሀብት ያለው ጥበቃ ዛፍ መቁረጥ ነውር ብሎ የሚያምን እንደምታዩት የዚህ ስፍራ ትልቁ አዳራሽ ዛፍ ነው። አካባቢው ለጌዲዮ ብቻ ሳይሆን ለኢትዮጵያም ኩራት መሆኑ ነው የሚገለጸው። ከ6000 በላይ ትክል ድንጋዮች ያሉበት ቱቱፈላ፣ ቱቱቲዲ፣ ሰዴ በጌዲዮ ምድር ይገኛል። ይሄ እንደተባለው ለቱሪስት ኢትዮጵያን ለማወቅ ጌዲዮን ለማወቅ እጅግ ማራኪ የሆኑ የተፈጥሮ ጸጋዎችና ሀብቶች ያሉት አካባቢ ስለሆነ ጌዲዮ እያለ ያለው ይህንን ትሩፋት ኑና ተመልከቱ፣ ተዝናኑበት፣ እዩት፣ ተማሩበት ነው እያለ ያለው። ይህ በአይነቱ ልዩ የሆነው የጌዲዮ ባህላዊ የመልክዓ ምድር አቀማመጥ ታዲያ ከ2005 ዓ.ም ጀምሮ በዓለም ቅርስነት ለማስመዝገብ እንቅስቃሴ ሲደረግ ቆይቶ በዛሬው ዕለት በሪያድ በተካሄደው 45ኛው የዩኔስኮ የዓለም ቅርስ ኮሚቴ የዓለም ቅርስ ሆኖ ተመዝግቧል።